ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቻናላችን ተከታታይ፣ ዛሬ አዲስ ኦንላይን ስራ ነው ማስተዋወቃችሁ። እስኪ ታስክ ይባላል። ለዚህ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ እያደረጋችሁ ላይክም እያደረጋችሁ እንጀምረዋለን ማለት ነው። እሺ፣ መጀመሪያ ወደ ዋትሳፕ ሄደን አሳያችኋለሁ። እነዚህን ስራ ሰርቲፊኬት፣ ንግድ ፍቃድ ያለው ስራ ነው ዛሬ ማሳያችሁ። ይሁን እንደምታዩት ሰርቲፊኬት አለው የዚህ ስራ ማለት ነው። ይሁን እንደምታዩት ሁላችሁም ይሁት። ወደ ስራው ከመግባታችን በፊት የዚህን ቪዲዮ የፓርት ዋን ሰርቻለሁ ከዚህ ቀደም። ሁላችሁም ሪጅስተር አድርገታችሁ ስሞክሩት በጣም አሪፍ ኦንላይን ስራ ነው። ከላይ እዚህ ጋር እንደምታዩት እዚህ ጋር ዩዘርኔም፣ እዚህ ጋር ፓስዋርድ፣ እዚህ ጋር ፓስዋርድ፣ እዚህ ጋር ደግሞ ትራንዛክሽን ፓስዋርድ ሞልታችሁ እዚህ ጋር ከጎን የምታዩትን ትሞላላችሁ። ዋትሳፕ ናምበራችሁንም ቴሌግራም ናምበራችሁንም ትሞላላችሁ። እኔ ግን ሪጅስተር ስላደረግኩኝ ሎጊን ብዬ እገባለሁ። እሺ፣ ከዛ ኤክስ የምትለው ምልክት እንነካታለን። ከዛ ቪአይፒ የሚለው ውስጥ እንገባለን። እዛ ያለንበት ደረጃ ይወስናል። ሪሲቭ ታስክ የምትለውን ክሊክ እናደርጋለን። ይህ እኔ የሞላው ትራንዛክሽን ፓስዋርድ ነው። ከዛ ጃም በሚለውን ነክተን ባክ፣ ምንም ላይክ ማድረግ አይጠበቅብንም። ሰብሚት እንለዋለን። ጃምፕ ብለን ባክ ሰብሚት እንለዋለን። ከዛ ሶስቱንም እንጨርሳለን። ሶስቱንም ሰብሚት እንላለን። ይሁን እንደምታዩት ዛሬ ኮሚሽናችን ጨርሰን $14 ገብተናል ማለት ነው። ይህ በሪፈራል ያገኘሁት ነው። $14 ቲም ወደምትሉ ትገባላችሁ። ሁላችሁም ኤክስ የምትሏን ትነካላችሁ። እዚች ጋ ሪፈር ኮፒ ሊንክ የሚለውን ነክታችሁ ለሰዎች ላኩ። ከዛ በኋላ ሰዎች እንደላካችሁ 40 ሰው እዚህ ጋር እንደምታዩት 45 ሰው እዚህም 45 እዚህም 45 ስታገኙ ቪአይፒ ዋን ታገኛላችሁ ማለት ነው። ከዚያ እዚህኛውን ዋትሳፕ ቴሌግራም ላይ ገብታችሁ ኮንታክት ታደርጋላችሁ። በፓርት ስሪ ላይ ቪዲዮ የሚሆነው ምንድን ነው፣ ቪአይፒ ዋን ገብቼ እቺ የሰሯት $14 ዊዝድሮ አድርግቼ ነው ማሳያችሁ። ውድና የተከበራችሁ ቻናላችን ተከታታዮች ይህን ቁም ነገር አዘል ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ።